ወዳቸዋለሁኝ። ወዳቸዋለሁ ሁለታቸው። ሁለቱንም እንደው ትንሽ የምታስበልጭ የለሽም? የለም። እንግዲህ ውድና የተከበራችሁ ተመልካቾቼ፣ እንግዲህ ያው መሄድም ስላለብን ከዚህ በላይ ላንገላታቸውና ላደክማቸው አልፈልግም። ፓፓዮም ቀረ መሰለኝ፣ ለምን እንደሆነ አላውቅም። እሱን ልናመጣ ልንሄድ ነው። ሰላማችሁ ብዝት ይበልላችሁ። ባይ። ሰብስክራይብ አድርጓት። ሰብስክራይብ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ሰላም ናችሁ? አማን ናችሁ? ሁሉ አማን? ያው ዛሬ ተጓዥ ነን። ዛሬም ሁሌም ተጓዥ ነን፣ እንጓዛለን። ሴት ሴቱን እየያዝን ማለት ነው። ዛሬ ደግሞ ወደ አዳሜ ነው የገባ ነው። ታውቃላችሁ፣ ገርባ አዳሜ ምናምን፣ ወደ ገርባ ደጋን ምድቃሉ ቆጠማ ቆጠማ ነው ስሙ ቆጠማ ወደዛ አካባቢ ነው የገባ ነው። በነገራችን ላይ ዛሬ አንዳንድ ጥያቄዎች ይኖሩኛል፣ ከነሱም ጋር አንዳንድ ቆይታዎች ይኖራሉ። ሁለተኛ ዋናው ነገር እንደገና ደግሞ ሴት ልጅ ለምን እፊት ታስቀምጣለህ እያላችሁ ብዙ ወቀስ አለ። የእሱንም ደግሞ ስታዩት ትረዳላችሁ። እነሱም እዛ የነበራቸው ስሜትና እዚህ ሲያዩት ያለውን ችግር ደግሞ እንዴት አዩት የሚለውንም የምንዳስስ ይሆናል። ተከታተሉኝ። በቅድሚያ እንኳን ደህና መጣችሁ። እናመሰግናለን። እንኳን ደህና ቆያችሁን እያል አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ማሜ ጋር መተናል። በጣም ቆንጆ ጉዞ ነበረ። በቃ ታይደብረን መተናል፣ ፈታያል ምናምን። አዎ። እና ማለት ትንሽ መኪናው ጠባብ ነው፣ ያው ከፊት የሆነችው ደግሞ የቦታ እጥረት ነው እንጂ ከፊት የመሆን ፍላጎትም ኑሯት አይደለም ማለት ነው። ከኋላ እንደምታዩት ሻንጣ ነፍ ነው። እኔም ሻንጣ ውስጥ ነኝ እንደምታዩት። እዚህ ጋር አለ፣ የኋለኛው ሞልቶ ነው እንደምታዩት። እኔም እዚች ውስጥ ነው ያለሁት። እሷም መያት ያለችበት ቦታ እዩ፣ ተወቅራ ነው። እና ያኔ እዚህ ጋር ሶስት ነው፣ ሁለት ሻንጣ አለ በኋለኛው። እንደገና ጀርባው አራት ሻንጣ ሞልቷል፣ ሶስት ትልልቅና አንድ ትንሽ ማለት ነው። እዛ ጋር ያለው ናይክ ምልክት ያለው ማለት ነው። ስለዚህ በወዳ ቢከፈት ራሱ በሩ ምንም ነገር የለም። የኋለኛ መስታወቱን ዘግቶታል ማለት ነው። ዋ የቦታ ችግር ነው እንጂ የፊት መቀመጥ ፍላጎት አይደለም። ከፊት አይቻልም፣ ደግሞ እንደዛ አይቻልም ትላል። እና በችግር ወይም በምክንያት ከሆነ ከፊት መቀመጡ ችግር አያመጣም። ለማንኛውም ኢትዮጵያ መሆናችንም መርሳት አለብን ወይ ነው ደግሞ። ይሄ ልብ እምነት ነው እንጂ ይሄ ማለት ከፊት ሆነ ከታች ሆነ ሳይሆን ልባችሁን ማሳመን ነው ማለት። እሱ ማለት ወንድማችን ነው፣ ምንም ነገር የለም። ተንከባክቦ እንደ እህቶቹን አመጣን። መምጣት ተፈለጋችሁ በማሚኒ ቶሎ ነው የምለው። አዎ። እና ግን ቢሆንም ጓዝ አታብዙ። ጓዝ ማብዛት በጣም ችግር ነው። አይዋ ሻንጣ መገተት በጣም ይከብዳል። በቃ አይዋ። እና እኛ ማታ 2 ሰዓት ነበር የመጣ ነው። አድረር ሪፖርት ጠዋት ነው የወጣ ነው። ይኸው አሁን ወደ ኮምቦልቻ እየገባን ነው። በስደት ያላችሁ እናንተም ለዚች ቀን ያብቃችሁ። እንሻአላ በሰላም በጤና ለሀገራችሁ ምድር ያብቃችሁ ነው የምለው። እንሻአላ ኪሎ አታብዙ ነው የምለው። ለአንድ ኪሎ 50 ብር ነው የሚያስከፍለው ዱባይ ላይ ተምትጥሉ 50 ድርሃም ለአንድ ኪሎ 50 ድርሃም ተምትከፍሉ አገራችሁ ላይ መንዝራችሁ በምንዛሬ ብትገዙበት አሪፍ ነው ብዬ አስባለሁኝ። አይዋ እና ስልክ አታብዙ ከ5 በላይ ከ4 በላይ። ለማንኛውም ያለኝ ሀሳብ ይሄ ነው። እናንተም እንሻላ ከቤተሰቦቻቸው ጋር የምትገናኙላ ያድርጋችሁ። እንሻላ እንሻላ እኔ ጨርሻለሁ። እናንተ አብሮ እሺ። ለማንኛውም አሁን ውድድር አለ። ውድድር ጥያቄና መልስ ሶስት ጥያቄ ለዩ ለዩ። እስኪ አንቺ ማነሽ? አንቺ ማነሽ? ግሩፓችሁን ለዩ። ችግር የለውም። አንቺ ማንን ትወክል ያለሽ? ማለት አዳሜን ነው የምትወክል? እሺ፣ አንቺ አዳሜን ወክል፣ እሷ ገርባን ትወክል። አዳሜና ገርባ ላይ የተጋጠመው? አይ ኮምቦልቻና ገርባ ቢሆንስ? አዳሜ ኮምቦልቻ። ማንኛችሁ ትሆናላችሁ? እሺ፣ እሷ ኮምቦልቻ፣ እሷ ገርባ ናቸው። ውድድር አላቸው ማለት ነው። ለምን? አዎ፣ ጥያቄ ልጠይቃችሁ ነው። ጥያቄው ልጠይቃችሁ ነው ማለት ነው። የመጀመሪያው ጥያቄ
ለ ገርባ ከኋላ ማለት ነው። እሺ ከዲናዊ ነው የምጠይቃችሁ። ነብዩ ሰለላሁ ዐለይሂ ወሰለም መልእክተኛ ሆነው የተላኩት በስንት አመታቸው ነው? አሃ በስንት አመታቸው? ሞክር እሺ፣ በግምትም ቢሆን በ23 በ23 ያው ተቀላቅሎባት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት በአርባ አመታቸው ነው። ለሀያ ሶስት አመታት ደግሞ ነቢይ ሆነው እንትን ብሏል። በስልሳ ሶስት አመታቸው ሙተዋል ማለት ነው። እሺ ሁለተኛው ጥያቄ ለኮምቦልቻ ነው። ኮምቦልቻ ቁርአን በመዲና ስንት አመት ወረደ? በመካ ስንት አመት ወረደ? አጠቃላይ ስንት አመት ወረደ? ሶስት ጥያቄ ሞክሩ ሞክሩ። በመካ ስንት አመት ወረደ? መዲና ስንት አመት ወረደ? አጠቃላይ ለስንት አመታት ወረደ ቁርአን? እሺ ሰዓት አልቋል። ሰዓት አልቋል። ለማንኛውም ቁርአን በመካ 13 አመት ወርዷል፣ በመዲና 10 አመት፣ አጠቃላይ 23 አመት ወርዷል ማለት ነው። እሺ ሁለተኛ ወቅታዊ ጥያቄ ነው የምጠይቃቸው። ገርባ ላይ የምጠይቀው ከዚህ ኪደሽ እናትሽ ምን ቢያቀርቡልሽ ምግብ ትወጃለሽ? ሽሮ። ለምን ምክንያት? በቃ የእናት ሽሮ ስለሚጣፍጥና ስለናፈቀኝ የእናት ሽሮ። የሽሮ አድናቂ ናቸው ሁሉም ማለት ነው። ለማንኛውም አሸናፊው ፓፓዬ ነው፣ ፎንተኒና ነው ያለ ነው። ፓፓዬ ነው የሚሸለመው ማለት ነው። እሺ ኮምቦልቻ ጥያቄ እሺ፣ እዚህ መኪና ውስጥ አጠቃላይ ስንት ሻንጣ አለ? ወይኔ በፍጥነት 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 ቆጠራ የለም፣ በፍጥነት አፍጥኑታ። ትላልቅ ወለት ነሽ? ትላልቅ ተለቅ ያለው ብቻ አፍጥኒ። አራት። አልተመለሰም። መልሱ ስድስት ነው፣ ግን አራት ነው ያለችው። እሺ ችግር የለውም። እኔ ታጠፋፍቱኛ ሲጀምሩ ነው። እሺ ሁለተኛ ሶስተኛ ጥያቄ አንድ ለባዶ እየመራች ነው። ገርባ ለገርባ ነው። እሺ ዛሬ ስንመጣ ስንት ጊዜ አቆምን? ኧረ እባክህ ሶስት ጊዜ አይደለም። ይሄ ጥያቄ ለዚሁ ላስተላልፍ። ኧረ እባክህ ሁለት ጊዜ እንዴ? እንዴ ሶስት ጊዜ ነው? ሁለት ጊዜም ሶስት ጊዜም አይደለም። ላስታውሳችሁ ሸኑ የሚባለው ፍተሻ ላይ አንድ አቆም ፍተሻው ያ ማለት ከዛ ደብረ ሲና አቆምን፣ ደብረ ብርሃንም እንደዛው፣ ከዛ ጣዬ እናተ ያቆመናል እኮ ከዛ ፎንተኒን አምስት አምስት ጊዜ ፖሊሶች ና ተራ ሁሉም እኮ ነው እንዴ? ሁሉም ነው የሚቆጠረው። ውድና የተከበራችሁ ተመልካቾች እንግዲህ ገርባ አሸንፋለች ማለት ነው። ሶስት ሶስት ጥያቄ ተጠይቀው አንድ ለባዶ ገርባ ኮምቦልቻን አሸንፏል ማለት ነው። ለማንኛውም ዘና ፈታ እንዳላችሁ እንትን እላለሁ። የምወዳችሁ ጓደኞቼ እስኪ መልእክት አስተላልፉ። የምትወዷቸውን የተቀየማችኋቸውንም እንደዚሁ ይቅርታ ጠይቁ። የምትወዷቸውንም ውደታችሁን ግለጽላቸው። በስደት ያላችሁ ውድ እህቶች ወዳችኋለሁ። ጠንክሩ፣ በርቱ ነው የምለው። በተለይ በድናችሁ ላይ በርቱ፣ ጠንክሩ። እናንተም ደግሞ ለዚች ቀን ያብቃችሁ። ቤተሰብን እናትና አባትን ፋሚሊን ለማየት ያብቃችሁ ነው የምለው። እንሻላ አስቀየምኳችሁ ካላችሁ የምታውቁኝ አውፍ በሉኝ።
እና ኢንሻአላህ መልካም ጊዜ እመኛለሁ። እሺ አንቺሳ? እኔ ምንም ያስቀየምሻቸው ወይ ደግሞ የምትወጃቸው? አረ በስደት ያለሁላቸው ወዳቸዋለሁኝ። ኩዌት ካለችው ጓደኛሽና ከዚህነት ማን ነው የምትወጂው? እንዴት አሁን ጅብለታቸው ነው ወዳቸዋለሁ? ተናገሪ፣ ማን ነው የምትወጂው? በጣም ሁለታቸውን ወዳቸዋለሁ። ሁለቱንም እንደ ትንሽ የምታስበልጭ የለሽም? የለም። እንግዲህ ውድና የተከበራችሁ ተመልካቾች፣ እንግዲህ ያው መሄድም ስላለብን ከዚህ በላይ ላንገላታቸውና ላደክማቸው አልፈልግም። ፓፓዮም ቀረ መሰለኝ፣ ለምን እንደሆነ አላውቅም። እሱን ልናመጣ ልንሄድ ነው። ሰላማችሁ ብዝት ይበልላችሁ። ባይ። ሰብስክራይብ አድርጉ። አትሩ ሰብስክራይብ አድርጉ። ላይክ ሰላም አለይኩም ወራህመቱላሂ ወበረካቱ። ይመቻችሁ።